በዚህ ቪዲዮ አራት የእንግሊዘኛ ቃላትን በምስል አስደግፈን እንመለከታለን። በመጀመሪያ የምንመለከተው ቃል እዚህ ምስሉ ላይ አንድ ብዬ የምጽፍበት ቁጥር ጎን ያለው ምስል ይሆናል። ይሄ ምስል በእንግሊዘኛ ምንድን ነው የሚባለው? አባከስ ይባላል። አባከስ ይባላል። በአማርኛ ደግሞ ትርጉሙ ምን ማለት ነው? መቁጠሪያ ማለት ነው። መቁጠሪያ። በሁለተኛ ደረጃ ደግሞ ሁለት ቁጥር ብዬ የምጽፍበት ጎን ያለውን ምስል እንመለከታለን። ይሄ ምስል በእንግሊዘኛ ምንድን ነው? በአማርኛ ደግሞ ምንድን ነው? ሰዎቹ ምን ሲያደርጉት ነው ሰውየውን የምትመለከቱት? ሲያዋርዱት ትመለከታላችሁ። ስለዚህ ማዋረድ ወይም ደግሞ አዋረደ ማለት በእንግሊዘኛ ምን ማለት ነው? አቤዝ ማለት ነው። ኤ ቢ ኤ ኤስ ኢ። አቤዝ ምን ማለት ነው? አዋረደ ማለት ነው። በአራተኛ ደረጃ ደግሞ እዚህ በሶስተኛ ደረጃ ሶሪ የምንመለከተው ምስል ደግሞ እዚህ ጋር ከታች የምትመለከቱት የተተወ ብስክሌት አለ። ይሄ የተተወ ብስክሌት የሆነ ሐሳብን ለማስተላለፍ ያገለግላል ብዬ ነው በምስል ደረጃ ያመጣሁላችሁ። ስለዚህ ምን የሚል ሐሳብን በእንግሊዘኛ ያስተላልፋል? አባንደን የሚል ሐሳብን ያስተላልፋል። አባንደን ማለት ምን ማለት ነው? አባንደን ማለት ኦኬ፣ መተው ማለት ነው። አባንደን ኦኬ፣ መተው ማለት ነው። ኦልራይት ሶ በአራተኛ ተራ ቁጥር ላይ ያለውን ምስል ደግሞ ተመልክተን የምንመለከተው ቮካብለሪ ልጅቷ ስትሽኮረመም ተሽኮርመማ ደግሞ ፊቷን በእጆቿ ከድና አይተናል። ስለዚህ መሽኮርመም የሚለው የእንግሊዘኛ ቃል ምን ብለን ነው የምንጠራው? ብዙ መጠሪያዎች ሊኖሩት ይችላሉ፣ ግን ዛሬ ለምስል እንዲያመች ብዬ ያዘጋጀሁት አባሽ የሚለውን ነው። ኤ ቢ ኤ SH ኦኬ። አባሽ አባሽ ማለት አሽኮረመመ ወይም ደግሞ ማሽኮርመም ማለት ነው። ማሽኮርመም። ኦልራይት ሶ አራት ምስሎችን ተጠቅሜ አራት ቮካብለሪ ለማስተላለፍ ሞክሬያለሁ በዚህ ቪዲዮ። በሌላ ቪዲዮ ደግሞ እስከማገኛችሁ መልካም ቆይታ ይሁንላችሁ። ቻው።